ተመልካቾቻችን ስለ አርቲፊሻል ኢንተለጀንስ በሀገራችን ያለበት ሁኔታ ምን ይመስላል የሚለው ፕሮግራማችን የተከታተላችሁትን ይመስል ነበረ። ቀጣይ ፕሮግራማችን ጉርሻ ነው። በዛሬው የጉርሻ ፕሮግራማችን ስለ ባዮ ሃከርስ ልናወራ ነው። አጠር ያለች ፕሮግራም ናት፣ ተከታተሏት። የሰው ልጅ ከቴክኖሎጂ ጋር ከተገናኘ በኋላ አዳዲስ ለውጦች ተፈጥረዋል። አንድም በግርምት እጃችንን ከአፋችን የሚያስጭኑ፣ ሌላም ሬስ በዛ ቢቀር የሚያሰኙ ጽንፍ የረገጡ ሐሳቦችን ይዘው መጥተዋል። በተለይ አርቲፊሻል ኢንተለጀንስ፣ ሱፐር ኮምፒውተር፣ ኢንተርኔት ኦፍ ቲንግስ እና ሌሎች መሰል የቴክኖሎጂ ውጤቶች ለዓለም ከተዋወቁ በኋላ ነገሮች በብርሃን ፍጥነት እየተቀያየሩ ነው። አሁን ግን ሰው ኮምፒውተርን ከመጥለፍ ሲስተሞችን ሰብሮ ከመግባት ባለፈ ሂደት ውስጥ ገብቷል። አዎ፣ እንደ ኮምፒውተር የሰው ልጅ አፈጣጠርን ሰብሮ ለመግባት ራሳቸውን ያዘጋጁ ጠበብቶች እየበረከቱ መጥተዋል። እነዚህ ግለሰቦች ባዮሃከርስ የሚባሉ ሲሆን በተለይ የሰው ልጅ የሞቱን ጊዜ እናራዝማለን ከሚል ሐሳብ ጋር እየታገሉ ይገኛሉ። አንዳንድ አሜሪካን ባለሀብቶች ይህ ሐሳብ ገዝቷቸው በሚሊዮን የሚቆጠር ረብጣ ገንዘቦችን እያፈሰሱ ካሉበት ዕድሜ ለመቀነስ በ30ና 40 ዓመታቸው የ18 ዓመት ወጣት ጥንካሬና ቁመና እንዲኖራቸው ሳይንሱን እየሞከሩት ተመልክተናል። ብሪያን ጆንሰን በአሜሪካ አሉ ከተባሉ ስመጥር ባለሀብቶች ስሙ የሚጠራ ግለሰብ ነው። ይህ ግለሰብ 46 ዓመቱ ላይ የሚገኝ ቢሆንም ጥንካሬ፣ የሰውነት ቅርጼና መሰል መለኪያዎች 18 ዓመቴ ላይ ተመልሻለሁ ይላል። ታዲያ ይህንን ሲያደርግ ልክ እንደ ኮምፒውተር የሰው ልጅ የአፈጣጠር ስርዓትን የሚሰብሩ ባዮ ሃከሮችን አደራጅቶ በርካታ ዶክተሮችን ቀጥሮና በቀን ከመቶ በላይ ሰፕሊመንት ወይም ኬኖችን እየተጠቀመ ጉዞውን ተያይዞታል። ቴክኖሎጂ ብዙ መልካም ነገሮችን ቢያመጣም በዛው ልክ መዛነፎችን ይዞብን መጥቷል የሚሉ ሰዎች ይሄ የሰው ልጅ የሚያደርገው የአልሞትን ባይነት የዘላለማዊነት ሙከራን በብርቱ እያወገዙት ይገኛሉ። ታዲያ የብሪያን ጉዞ በዓመት 2 ሚሊዮን ዶላር የሚወጣበት ቴክኖሎጂን ማዕከል አድርጎ እድሜውን በተቃራኒው የሚመልስበት ፕሮጀክት ሆኖ ታይቷል። ባዮሃከርስ ሰው ያለውን ሙሉ የሰውነት መዋቅርን በማጥናት ከአዳዲስ ለውጦች ጋር ራሳቸውን በማስተሳሰር ሴሎችንና ቲሹዎችን ያላቸውን ለውጥ በማስተዋልና የተጎዳውን ሊጠግን የሚችል ሰብሊመንቶችን በማዘጋጀት እድሜን መጨመርን እሳቤ አድርገው ይሰራሉ። በፊት የአንድ ኮምፒውተር ስርዓት ተጥሶ መረጃ ሲመዘበር አሊያም ነገሮች እንዴት እንደሚሰሩ ሲጠና እንጂ ተፈጥሯችን እንደ ተራ ኮምፒውተር ሲሰበርና ሲጠለፍ ላላየን ጉዳዩ ግርምትን የሚያጭር ነው። በ30 ዶክተሮች የሚታጀበው የብሪያን ጆንሰን ሕይወት ብዙ አጠያቂ ነገሮችን እያስነሳም ቢሆን ብዙዎች እየተቹት ይገኛል። በተለይ ሰዎች ሟች ፍጡር ነን ከሚል ሐሳብ ጋር የሚቃረን እሳቤን ይዘው ብቅ ያሉት ባዮ ሃከሮች በየጊዜው ይህንን ማዕከል ያደረገ ጥናትና ምርምር እየሰሩ አዳዲስ ነገሮችን ይዘው መምጣት ጀምረዋል። በአርቲፊሻል ኢንተለጀንስ ውስጥ የሚሰሩ አዳዲስ ሮቦቶች የሰው ልጅ ካለው የማሰብ አቅም በላይ እያሰቡና በአጠቃቀም ክፍተት ደግሞ ሰውን ሊያጠፉ ይችላሉ በሚል ስጋት ዓለም እየተናጠች ባለችበት በዚህ ሰዓት ሰው ዘላለማዊ የመሆን ፍላጎቱን ለማሳካት ቴክኖሎጂን ሲጠቀም ማየት ሁለቱም ለቀጣዩ ቴክኖሎጂ ይዞት የሚመጣው ተአምር ብዙ ሊሆን እንደሚችል ማሳያ ናቸው። የሆነ ሆኖ ግን የሰው ልጅ የመኖር ፍላጎትን ማዕከል አድርገው የሚሰሩ ጥናቶችን በገፍ እየጨመሩ ብዙ ሰዎችም ይህንን ነገር ለመሞከር ካላቸው ፍላጎት የተነሳ ብሪያን ጆንሰን ብሉፕሪንት የሚባል ካምፓኒ መስርቶ እየሰራበት ይገኛል። በባዮ ሃከሮች እሳቤ መሰረት የሰው ልጅ የሰውነት ክፍሎች የተለያየ ደረጃ ላይ የሚገኙ ሲሆን ልቡ፣ ኩላሊቱና ሌሎች የሰውነት ክፍሎቹ ሰውየው ካለበት ዕድሜ የበለጡ ያረጁ አሊያም ልጅ ይሆናሉ ብለው ያስባሉ። ታዲያ ይህ የሚከሰተው ሰው ከሚከተለው የአኗኗር ዘይቤና ሌሎች ውጤቶች ድምር እንደሆነም ያነሳሉ። ይህ ጥናትና ምርምርም ካለ ዕድሜያቸው ያረጁ የሰውነት ክፍሎችን በሕክምናና በአኗኗር ዘይቤ በማገዝ ወጣት ማድረግና እድሜን በተቃራኒ ለመመለስ ያለመ ነው። አሁን ቴክኖሎጂ ረቋል መጥቋል። በየቀኑ አዳዲስ ነገሮችን እንሰማለን፣ አዳዲስ ነገሮችንም እናያለን። በተለይ ኢመርጂንግ ቴክኖሎጂዎች በአስደማሚ ሁኔታ በየቀኑ ለውጣቸው እየታየ ይገኛል። እነዚህን መሰል ምርምሮች በተለይ ቴክኖሎጂን ተጠቅመው የሰው ልጅን ማዕከል አድርገው የሚሰሩቱ ለጤናው ዘርፍ ገጸ በረከት ቢኖራቸውም ጽንፍ ሲወጡና ከታሰበው በላይ ሲሆኑ በሰው ልጅ ላይ ሁለንተናዊ ቀውስ ማምጣታቸው አይቀርም። አበቃን።
ተመልካቾቻችን የዛሬው የሳይበርኛ የቴሌቪዥን ፕሮግራማችን የተከታተላችሁትን ይመስል ነበር። አብራችሁን ከኛ ጋር ቆይታ ስላደረጋችሁ እጅግ አድርገን እናመሰግናችኋለን። ያለፉትን የሳይበርኛ የቴሌቪዥን ፕሮግራሞቻችንን ለማግኘት የዩቲዩብ ገጻችንን መጎብኘት ትችላላችሁ። እንዲሁም ደግሞ እለታዊ መረጃዎችን ለማግኘት የፌስቡክ፣ የቴሌግራም፣ የትዊተር እና የኢንስታግራም ገጾቻችንን መጎብኘት ትችላላችሁ። እንዲሁም ደግሞ የሳይበር ጥቃት ጥቆማ ካላችሁ በ933 ላይ ማድረስ ትችላላችሁ። ሳምንት በሌሎች ፕሮግራሞች እንጠብቃችኋለን። ሰላሙን